ሀይ ጋይስ፣ ሊዮ ነኝ ከሊዮ ቪኤፍኤክስ። ዛሬ በአይክሎን 3D ሶፍትዌር መሰረታዊ ትምህርታችን ፕሬፈረንስን እንመለከታለን። እስከ ዛሬ የቆየነው ኮንቴንትን ስንመለከት ነበረ። አሁን ወደ ታች ወርደን ፕሬፈረንስ የሚለውን እንጫንና በፕሬፈረንስ ውስጥ ያሉትን መመልከት እንጀምራለን። ፕሪፈረንስ ውስጥ የምናገኘው ኮንትሮል፣ ግሪድ፣ ዲስፕሌይ፣ ሪያል ታይም ሬንደር ኦፕሽን፣ ሲስተም እና ኢንተርፌስን ነው። የመቀነስ ምልክቷን ስትነኩት፣ ጫን ስትሏት እንደዚህ ይታጠፋል። ያጠፍኩት ቀስ በቀስ እየከፈትኩ ለእናንተ ለማሳየት እንዲመቼ ነው። ከታች ጀምሬ ወደ ላይ ሄዳለሁ ማለት ነው። ኢንተርፌሱ ፊት ለፊቱን ነው የሚያሳየው፣ ገጽታው፣ የሶፍትዌሩ ገጽታ። እዚህ ላይ አሁን የተለያዩ ጽሁፎች አሉ፣ የተለያዩ አይኮኖች አሉ ከላይ የምናያቸው። ይሄ ቀስቱ አለ። እነሱ የምታያቸው ጠቅላላ ኮንትሮል ማድረግ የምንችለው ኢንተርፌስ የሚለው ላይ ነው። ኢንተርፌስ ላይ ስንሄድ ይሄኛውን የተለያየ ቼንጅ እዚህ ጋር ካደረጋችሁ እንደገና ሶፍትዌሩ ዘግታችሁ ስትከፍቱት ነው አፕላይ ማድረገው እዛ ላይ እንዲሰራ ማድርገው ይለናል። ስለዚህ ለምሳሌ የአይኮን ሳይዙና የፎንት ሳይዙን እዚህ ላይ ያለው ሶፍትዌሩ ላይ ስትጠቀሙ፣ አንዳንዶቻችሁ በጣም ትንሽ ከሆኑባችሁ ማየት ካስቸገራችሁ እዚህ ጋር ሄዳችሁ አንዱ የመጨረሻው ትንሹ ይሄ ነው። ስለዚህ ትንሽ ከሆነ በጣም እዚህ ላይ ያሉት ስታነቡት ከላዩ ላይ ያሉት ከሶፍትዌሩ ላይ ያሉት ጽሁፎች የመጨረሻ ትንሹ ይሆን ያሉ እኔ የመጨረሻ ትልቁን ነው የምጠቀመው፣ ምክንያቱም ለእናንተ ስቀዳም በደንብ እንዲታያችሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ከለሩ ሁለት አይነት ከለር ነው ያለው። አሁን አረንጓዴና ግሬ ነው። ጽሁፎቹ እንደ ግሬ አይነቶች ናቸው። መስመሮቹ የምታያቸው ግሬ። እነዚህ በፈለጋችሁት መሰረት መቀየር ትችላላችሁ። ይህን ተጭኜ ሌላ ከለር መቀየር እችላለሁ ማለት ነው። ስለዚህ በዚህ መሰረት ይህን ትቀይራላችሁ ማለት ነው። ስለዚህ ኢንተርፌስ ላዩ ላይ ያለውን የፎንቱን ሳይዝ መጨመሪያና መቀነሻ ወይም ደግሞ ከለሩን መቀየሪያ ብቻ ነው። ከለሩ እንዳለ እንተዋለን። እዚህ ጋር ግን በጣም ጽሁፉ ካነሰብን ለመመልከት ትልቁን እናደርገዋለን። ከዛ ሶፍትዌራችን ዘግተን ስንከፍተው ይሄ ጽሁፉ ትልልቅ ይሆንላል ማለት ነው። ስለዚህ በፕሬፈረንስ ውስጥ አንደኛው ኢንተርፌስ ይሄንን ነው የሚያጠቃልለው። ሲስተም ላይ ኒድ ሲስተም ደግሞ ሁለተኛው ነው የምንመለከተው። ሲስተም ምንድን ነው የሚያደርገው? ጊዜያዊ ፋይላችሁን የተለያዩ የምትሰሯቸውን ጊዜያዊ ፋይላችሁን ሴታፕ የምታደርጉበት ነው። ከዚህ ላይ የምትሰሯቸውን ነገሮች ድንገት ኮምፒውተሩ ክራሽ ቢያደርግ የት ላይ ሴቭ ላድርገው፣ ወይም የምትሰሩትን ነገሮች ሴቭ ሳታደርጓቸው በፊት የት ነው ሴቭ የሚያደርጋቸው ስንል አይክሎን ቴምፖራሪ ፋይል አለው። የራሱ ዳታ ውስጥ አፕሊኬሽን ዳታ ውስጥ ክሬት ያደርግላቸዋል። ይሄ ቴክስቸር ኤዲተር ነው ዋናው ትኩረት እንድታደርጉበት የምፈልገው። ቴክስቸር ኤዲተር ከዚህ በፊት አይታችሁኛል። የተለያዩ ፎቶዎች ወይም ቴክስቸሮችን በፎቶሾፕ ላይ እንዲከፍትልኝ ስጫ ነው ቀጥታ ወደ ፎቶሾፕ አውቶማቲካሊ የፎቶሾፕን ሶፍትዌር ይከፍትልኛል፣ እዛ ውስጥ ያስገባልኛል። ከዛ ቀጥታ ፎቶውን እዛ ኤዲት አድርጌ ሴቭ አድርጌ እንደገና ቴክስቸሬ ላይ አምጥቼ እቀይረዋለሁ። ይህ የሚጠቅመን ምንድን ነው? ስራችንን ፍጥነቱን ያደርጋል። ከዛ ላይ ቴክስቸሩን አውጥቼ ዴስክቶፕ ላይ ሴቭ አድርጌው እንደ ፒክቸር እንደገና ደግሞ ፎቶሾፕ ላይ ከማስገባው ፎቶሾፕን ወይም ደግሞ ሌላ የፎቶ ኤዲት ማድረጊያ ሶፍትዌሬን በዚህኛው በኩል ሊንክ ካደረኩት፣ ቴክስቸር ኤዲተር ላይ የሚለው ሊንክ ካደረኩት ቀጥታ ወደዛ ላክልኝ ስለው ቴክስቸሬን የአክተሬን ቴክስቸር ኮቱን ይሆናል ሱሪውን ይሆናል ፎቶሾፕ ላይ አውጥቶ ይከፍትልኛል። ከዛ ኤዲት አድርጌ በቀላሉ ሴቭ አረጋለሁ። ይህን ለማድረግ እንግዲህ እዚህ ቀጥታ ፎልደርና ዙም የምትመስለዋን ፋይል እሷን እንጫናትና ምንድን ያደረግኩት ፕሮግራም ውስጥ ነው የሄድኩት። ፕሮግራም ፋይል ሲሲ ኮምፒውተራችሁ ላይ ማለት ነው። ሲ ኮምፒውተራችሁ ላይ ፕሮግራም ላይ ትሄዱና ፕሮግራም ውስጥ የምትፈልጉትን የእናንተ ሶፍትዌር ለምሳሌ እኔ አዶብ ፎቶሾፕ ነው። ስለዚህ አዶብ ፎቶሾፕ ላይ ፈልግና ስለዚህ አዶብ ፎቶሾፕ እዚህ ጋር እንደምናየው አዶብ ፎቶሾፕ አለ። እሱን እጫንና ኦኬ ለዋለሁ ስለው እዚህ ጋር ይከፍተዋል። እንደምታዩት ፎቶሾፕ ኢኤክስኢ የሚለው ፋይል መምጣት አለበት። የግድ የሶፍትዌራችሁን መጫናችሁን ይሄ ነው። አሁን እንግዲህ ስታዩት ሲ ኮምፒውተር ውስጥ ፕሮግራም ፋይል አዶብ አዶብ ፎቶሾፕ፣ ከዛ ፎቶሾፕ ኢኤክስኢን እዚህ ጋር አመጣዋለሁ። ለምሳሌ አንድ ላሳያችሁ። አሁን ኮንቴንት ላይ ሄጄ አክተር ኤፍጫና ወደ ፍሮንት አመጣዋለሁ። አሁን እንደምታዩት እዚህ ጋር ቴክስቸሩ አለ። ሞዲፋይ ላይ ሄድና
ቴክስቸር ላይ ሄዳለሁ። ቴክስቸሩን ለምሳሌ ቲሸርቱን ተጫንኩት። አሁን እንደምታዩት እዚህ ጋር ቲሸርቱ ወጥቶልኛል። አሁን እዚህ ጋር የምታዩት ቀስት ያላት አለች። እሷን ክሊክ ባረገው ፎቶሾፕ ይከፍትልኛል። ያላችሁ እንደምታዩት ፎቶሾፕን ከፈተው ማለት ነው። አሁን ፎቶሾፕ ላይ ቲሸርቱን ያመጣልኛል። እንደምታዩት ቲሸርቱን ያመጣልኛል። የሆነ እዚህ ጋር ስዕል አድርጌ ስዕሉን ስየው ቲሸርቱን በምፈልገው አይነት ይችን ሎጎዋን ቀይሬው ሁሉንም ቀይሬ ከዛ ሴቭ ካደረግኩ በኋላ አምጥቼ እዚህ ላይ ስቀይረው ይሰራል ማለት ነው። ስለዚህ ይሄ ከፕሬፈረንስ ውስጥ ሲስተም የሚለው የሚያገናኘው አንደኛ ቴምፖራሪ ፎልደራችሁን ነው። ጊዜያዊ ኮምፒውተራችሁ ድንገት ክራሽ ቢያደርግ ፋይላችሁን እየሰራችሁ ያለውን ፋይል የት ሴቭ እንደሚያደርግላችሁ የት እንደምታገኙት ነው። እሱ ዩዘርስ ላይ ነው። ቴምፖራሪ ፋይል ውስጥ ነው የሚሆነው። አይክሎን ቴምፖራሪ ፋይል እዛ ውስጥ ነው የሚያጠራቅምልን። እዚህ ጋር ያለውን ደግሞ የእናንተ የፎቶ ኤዲቲንግ ሶፍትዌር የፈለገውን አይነት ሊሆን ይችላል። ቀጥታ ከዚህ ጋር ሄዳችሁ ብቻ ከእናንተ ከፕሮግራም ፋይል ውስጥ ሄዳችሁ ኢኤክስኢ ፋይልን ከዚህ ጋር ታገናኙታላችሁ ማለት ነው። ስለዚህ ሲስተም ይህንን ያጠቃልላል። ሪያል ታይም ሬንደር ኦፕሽን ይላል። ሪያል ታይም ሬንደር ኦፕሽን ማለት ልክ አሁን እኔ እዚህ ጋር አክተሬ አለ፣ አክተሬን ሚኒ ቪው ፖርት ላይ ሄጄ ብመለከተው እንደዚህ ያሰኘኛል። አሁን ይሄ ሬንደር የሆነው ነው። በዚህ በቀኝ በኩል ሚኒ ቪው ፖርት ላይ የምንመለከተው ሬንደር የሆነው ነው። እዚህ ኦልሬዲ ሶፍትዌራችን ውስጥ ያለ ነው። ይህንን አሁን ወደ ቪዲዮ ወይ ወደ ፎቶ ባወጣው የሚመስለው በቀኝ በኩል ያለ ነው። ፕሪቪው እንደሚያሳየን ሚኒ ቪው ፖርት ውስጥ እንደምንመለከተው እንደዚ ያወጣል። አሁን ካስተም ብናረገው ሀይ ኳሊቲ ካልነው ሀይ ኳሊቲ ይሆናል። አሁን ሲወጣ እዚህ ጋር ያለው ሀይ ኳሊቲ ሬንደር ይሆናል ማለት ነው። በብዛት ስትሰሩ ሎ ኳሊቲ ላይ ካስተም ላይ ወይም ኩዊክ ሞድ ላይ ብታደረጉት ጥሩ ነው። ኳሊቲው ሪዞሉሽኑ ይቀንሳል። የልብሱ እንደምታዩት ጠጋ አድርጌ ባሳያችሁ ለውጡን ታዩታላችሁ። ቆይ አሁን ሀይ ኳሊቲ ስታዩት ኪሱን ምናምን ተመልከቱት። እንደምታዩት ኪሱ ጥፋቱ ሁሉ ነገር ይወጣል። የቀበቶ ሁሉ ነገር እንደምታዩት ሀይ ኳሊቲ ላይ። ኩዊክ ሞድ ላይ ሲሆን እንደምታዩት ልሙጥ ነው። በብዛት ዴፊኒሽን አይሰጠንም። ይሄ በምንሰራ ጊዜ ሶፍትዌራችንን ብዙ ሲኖች በምንሰራ ጊዜ ሁል ጊዜ ኩዊክ ሞድ ላይ እናደረግና መጨረሻ ላይ በቪዲዮ ወይም በፎቶ ልናወጣው ስንል ሀይ ሪዞሉሽን ላይ ሄደን እናወጣዋለን ማለት ነው። ስለዚህ አንዳንዴ ኮምፒውተራችሁ በጣም ስሎ ከሆነባችሁ አኒሜሽን እየሰራችሁ ኩዊክ ሞድ ላይ ታደረጉታላችሁ ማለት ነው። ስለዚህ ፕሬፈረንስ ላይ ሄዳችሁ ሪያል ታይም ሬንደር ኦፕሽን ላይ ሄዳችሁ ኳሊቲውን የሬንደራችሁን ኳሊቲ የምትቀያይሩበት ነው። ስለዚህ ይሄንን ሴታፕ በምታደርጉ ጊዜ ሁሉንም እነዚህን ክሊክ አድርጓቸው። እነዚህ የተለያዩ ናቸው። ኤችዲአር፣ ሃይ ዳይናሚክ ሪዞሉሽን ኢሜጂንግ፣ አንቲአሊያስ እንዳለ። የአንቲአሊያስ ደግሞ ምንድን ነው? ሻዶውን ነው። ቢት ማፕስ የምናየው ይሄ ከፍታ ዝቅታ የሚያደርጉ ናቸው። ሪፍራክሽኑም እንደዛው ነው። ኢንቫይሮንሜንታል ሪፍራክሽን፣ ሪፍራክሽን ማፕ፣ ግሎ ማፕ፣ እነዚህ ሁሉ ያስፈልጉታል ለሬንደራችን። ስለዚህ ሁሉንም ቲክ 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 ታደርጉታላችሁ። የእናንተ ቲክ ቲክ ካልተደረገ እዚህ ጋር ግን ቴክስቸር ሳይዙን እንደፈለጋችሁ ትመርጣላችሁ። እኔ ቴክስቸር ሳይዙን የምመርጠው በብዛት 248 ነው። እሱ ላይ ትቀይሩታላችሁ ማለት ነው። እሱ ራሱ የኮምፒውተራችሁ ሶፍትዌር ሲሰራ ፍጥነቱ በጣም ልዩነት አለው። አንዳንዶቻችሁ ኮምፒውተራችሁ በጣም ስሎ ከሆነባችሁ የመጨረሻው ላይ መሄድ ትችላላችሁ። 512 በ512 የሚለው ላይ እሱ ላይ መሄድ ትችላላችሁ። ስራችሁ ይህን ያህል ብዙ አይቀይረውም። ኮምፒውተራችሁ እንዳለው እንደ ራም መጠን ይህ መቀያየር ትችላላችሁ። ጥሩ አኒሜሽን የሚወጣው 2048 በ2048 ባለው የቴክስቸር ሳይዝ ጥሩ የሆነ አኒሜሽን ይወጣል። ከዛ በታች ግን ማድረግም ከፈለጋችሁ ሩቅ ላሉ ነገሮች፣ አሁን ሲናችሁ ላይ ስትሰሩ ከሩቅ የሚታይ ነገር ከሆነ የግድ ኳሊቲ አያስፈልገውም። ስለዚህ የሩቅ ያሉትን በ512 ትሰሩና ቅርብ ያሉ አክተሮቻችሁን፣ ካሜራ ውስጥ የሚገቡትን አክተሮቻችሁን በሀይ ሪዞሉሽን ትሰሯቸዋላችሁ። ይሄ ምንድን ነው የሚጠቅመው? አንደኛ በምትሰሩ ጊዜ ፍጥነቱን ይጨምርላችኋል። ሁለተኛ ርቆ ያለ ይህን ያህል ቴክስቸሩ የፊቱ መልክ ወይ የፊቱ ላይ ያለው የቆዳው መልክ ስለማይታይ በዛ ምክንያት ኮምፒውተራችሁን ከሚያጨናንቀው በእንደዚህ አይነት ሲስተም ትጠቀማላችሁ። ስለዚህ በብዛት ፕሬፈረንስ ላይ መታችሁ ሪያል ታይም ሬንደር ለዚህ ነው የሚጠቅማችሁ።
እዚህ ጋር በብዛት እኔ የምጠቀመው በስምንት ላይ ነው። 16 መጠቀም ትችላላችሁ፣ ፊልተሪንጉን ነው ማለት ነው። ፊልተሪንጉን ሄዳችሁ ስምንት ላይ ትጠቀማላችሁ። ስለዚህ ሌቭል ኦፍ ዲቴል እንዳለ ያለበትን የሌቭሉን የዲቴሎቹን የልብሱ ይሁን የጫማ ይሁን ሌቭል ኦፍ ዲቴል ፐርፎርማንስ ነው የምትፈልጉት፣ ኳሊቲ ነው ይላቸዋል። ነው በብዛት እኔ የማደርገው ፐርፎርማንስ ላይ ነው። ስሰራ ፐርፎርማንስ ላይ ያደርገዋለሁ። ሌቭል ኦፍ ዲቴሎቼን ሬንደር በማድረግ ጊዜ ስፈልግ ኳሊቲ ላይ ያደርገዋለሁ፣ ወይም ደግሞ ሁለቱን ላይ ፐርፎርማንስ እና ኳሊቲ መሀል ላይ አድርጌ መተው እችላለሁ። ስለዚህ ከሁለቱም እኩል አገኛለ ማለት ነው። ስለዚህ አውቶማቲካሊ ካስተም ላይ ያደርግልኛል ማለት ነው። እንደምታዩት በዚህ መሰረት የእናንተን ሪያል ታይም ሬንደር ኦፕሽናችሁን ታስተካክላላችሁ። ስለዚህ ኮምፒውተራችሁ አሁንም እንዲሆነው ስሎ ከሆነባችሁ የመጨረሻ የምታደርጉት ምንድን ነው? ይሄኛውን 512 ከዛ ይሄኛውን ደግሞ ሁለት ላይ ታደርጉታላችሁ ሬንደር ስታደርጉ። መጀመሪያ ግን ስትሰሩ ካስቸገራችሁ ኦፍ ታደርጉትና ፊልተሪንጉን ኦፍ ታደረጉትና መጨረሻ ቪዲዮችሁን ልታወጡ ስትሉ ሬንደር አድርጋችሁ ልታወጡ ስትሉ ሁለት ወይ አራት ታደርጉታላችሁ ማለት ነው፣ እንደ ራማችሁ ማለት ነው። ከዛ መሰረት ጥሩ የሆነ ኳሊቲ የሆነ አኒሜሽን ሬንደር ማድረግ ትችላላችሁ ማለት ነው። እንግዲህ ኢንተርፌስን አየን፣ ሲስተሙን አየን፣ እንዴት ከቴክስቸራችንን ኤክስፖርት እንደምናደርግ። እንደገና ደግሞ ሪያል ታይም ሬንደር ኦፕሽን ይሄንን ይመስላል። ሪያል ታይም ሬንደር ኦፕሽን እንዳያችኋቸው እኔ ጋር ባያችሁት መሰረት ቲክ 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 አድርጓቸውና ብዙ ጊዜ ስፔስ ስለሚወስድ ሁል ጊዜ አንቲክ ነው የማደርገው። በምፈልግ ጊዜ ግን እጠቀመዋል። ወደፊት ፕሮጀክት ስንሰራ ለምን ለምን እንደሚያስፈልግ አሳያችኋለሁ። ከዛ ቀጥሎ ዲስፕሌይ ነው። ዲስፕሌይ እንደምታዩት የተለያየ ዲስፕሌዎች አሉ። አሁን ይህንን አክተር የላውጣሁና ወርልድ አክሲስ ይላል። ወርልድ አክሲሴን ማየት ከፈለኩ ማለት ነው፣ የሲኔን መሀከለኛውን ማለት ነው፣ የፊልሜ የሚታይበት መሀከለኛውን ማየት ከፈለኩ በዚህ ነው። የቱ ጋ ነው መሀከሉ ያለው ሴንተሩ? ስለዚህ እኔ ብዙ ጊዜ ሴንተሩን ማየት ስለምፈልግ የግድ ይሄንን ኦን አድርጌዋለሁ። ይሄን ኦን ካላደረጋችሁት የእናንተ እዚህ ጋ ካልመጣላችሁ ይሄ ሰማያዊ አርጂቢ፣ ከዚህ በፊት አርጂቢ ብዬ ያሳይችኋለሁ። አርጂቢ ኤክስ ዋይ ዜድ አርጂቢ ሬድ ግሪን እና ብሉ ማለት ነው። ስለዚህ እነዚህ አክሰሱን ያሳየናል ማለት ነው፣ የሲናችንን መሀከለኛ ሴንተሩን ያሳየናል ማለት ነው። እቺ ሜሴጅ ፓናል በብዛት አልፈልጋትም። አንዳንድ ጊዜ ሜሴጅ ይሰጣችኋል፣ አንዳንድ ነገር ሚስቴክ ሲኖር ሜሴጅ ፓናል ነች። ስለዚህ እዚህ ጋር የምታዩት ማለት ነች የምትመጣ። እኔ በብዛት አልፈልጋትም፣ እናንተም እንደፈለጋችሁ እንደ ምርጫችሁ። አንዳንድ ነገር ሜሴጅ ይመጣል፣ እንደዚህ ሆኖ ነው እንደዚህ ብሎ ይነግራችኋል። አንዳንድ ነገር እንደ ሚኒ ሜሴጅ ፓናል ነች። ይሄ ደግሞ ዳሚ ኦብጀክት ነው። ዳሚ ኦብጀክት ወደፊት ስለምናየው አሁን በዲቴል ላይም ዳሚ ኦብጀክት ምን ማለት ነው? አንዳንድ ነገሮች ለምሳሌ ቡሄ የሚጨፍሩ ሰዎች፣ ዱላ ይዘው የሚጨፍሩ ልጆች እዚህ ጋር ብናመጣ ለምሳሌ እጁ ከእንጨቱ ጋር እንዲያያዝ ማድረግ ብንፈልግ ዳሚ እንጠቀማለን። እነዚህን ዳሚ ኦብጀክቶች እንዲታዩን ከፈለግን የግድ እነዚህን ዳሚ ኦብጀክታችንን ኦን እናረጋለን። ሾርት ከት አለው፣ ኮንትሮል ዲ ስናረገው ዳሚ ኦብጀክቱ ይታየናል። ስለዚህ ሴት አፕ ማድረግ እንችላለን። ወደፊት ይሄ በደንብ የሚገባን ወደፊት አኒሜሽን ላይ ስንሄድ ዳሚ ኦብጀክትን እናየዋለን ማለት ነው። ስለዚህ ኦን ማረጋችሁት ኦፍ ማረጋችሁት ምንም ለውጥ የለውም። ዳሚ ስንጠቀም ነው ኦልሬዲ ዳሚ ኦብጀክታችን ይበራልናል ማለት ነው። ይሄ ኢንፎርሜሽናችን ጥሩ ነው። ይሄ ኢንፎርሜሽን አንዳንዴ ኮምፒውተራችሁ እየሰራችሁ አኒሜሽን እየሰራችሁ እያላችሁ ኢንፎርሜሽን እዚህ በግራ ጎን ላይ ኮርነር ላይ የምናየው ፍሬም ፐር ሰከንድ ዜሮ ነው። አሁን እንደምታዩት ፍሬም ፐር ሰከንድ ያለሁት ዜሮ ላይ ነኝ። እንደገና ደግሞ ምንም ፖሊጎን የለኝም። ለምሳሌ አሁን ክሬት ባረግ፣ ሼፕ ባረግ፣ ቦክስ ባድረግ እንደምታዩት ፖሊጎኔ 12 ነው ይለኛል። ሴሌክትድ ፖሊጎን 12 ነው ብሎ ይነግረኛል። ባንቀሳቀሰውና አንድ ብጨምር ይህንን ይመስላል ማለት ነው። ስለዚህ ባሉት ነገር ላይ ሴሌክትድ ኦብጀክቱ አንድ ነው፣ 12 ፖሊጎን ሴሌክት አድርገሃል ይለኛል። ሁለቱንም ሴሌክት ባደርጋቸው 24 ፖሊጎን ሴሌክት አድርገሃል ይለኛል። ኢንፎርሜሽን ይሰጠኛል ማለት ነው። አንዳንዴ ያሉት የፖሊጎን ካውንታችን ኮምፒውተራችን ላይ ያለውን ማወቅ ከፈለግን ምን ያህል ፖሊጎኖች እንዳሉ የትኛውን ሴሌክት እንዳደረግን ኢንፎርሜሽን ፍሬም በር ሰከንድ ስንት እንደሆነ ማወቅ ከፈለግን ይህንን ኢንፎርሜሽን እናደርገዋለን። እኔ በብዛት አልጠቀመውም። የሚያስፈልገኝ ጊዜ አንዳንዴ
ፕሮጀክቴ ላይ ያሉትን ፖሊ ካውንት ማወቅ ስፈልግና በጣም ብዙ ፕሮጀክት በምሰራ ጊዜ ግን እጠቀመዋለሁ። ስለዚህ ኢንፎርሜሽን ዲስፕሌዩ እዚህ ላይ ነው የምታገኙት ማለት ነው። በዚህ መካከል እንግዲህ ተመልክተናል፣ እኔ በብዛት የምጠቀመው ወርልድ አክሰስ ነው። ስለዚህ እሱን እንሄድና የሲናችንን መካከለኛ ሴንተሩን ነው የምጠቀመው። እሱ በዚህ መሰረት ኦን እናረጋለን ኦፍ እናረጋለን ማለት ነው። ስለዚህ ዲስፕሌይ ይህንን ያጠቃልላል ማለት ነው። አሁን ሁለት ቀርተውናል፣ ግሪድ እና ኮንትሮል ነው። ግሪድን እንመልከተው። ግሪድ ማለት ይሄ የምታዩት አሁን መስመር መስመር ስኩዌሩ የሚታየው ማለት ነው። ለምሳሌ ግሪዱን ባጠፋው ጠፋ ማለት ነው። አንዳንዴ ፊልም ስትሰሩ ካላስፈለጋችሁ ይህን ግሪዱን ማየት ካላስፈለጋችሁ መታችሁ ፕሬፈረንስ ላይ ትሄዱና ግሪድ መታችሁ ይህንን ታጠፉታላችሁ። እኔ በብዛት የምጠቀመው ሾርት ከቱን ነው። ኮንትሮልን ተጭናችሁ ጂን ስትጫኑት፣ አሁን ለምሳሌ አሁን እኔ የተጫንኩት አይደለም፣ ኮንትሮልን የጄ ኪቦርዴ ላይ ኮንትሮልና ጂን ስጫነው ይጠፋል። ኮንትሮል ጂ ስጫነው መልሼ ይበራል ማለት ነው። ስለዚህ ግሪዱ ከለሩን ከፈለግኩ የተለያየ አይነት ግሪድ መቀየር ግሪድ ከለሩን መቀየር እችላለሁ። ከፈለግኩ ዋይት ማድረግ ከፈለግኩ ዋይት አረገዋለሁ፣ ቀይ ማድረግ ከፈለግኩ ቀይ አረገዋለሁ ማለት ነው ግሪዱን። እና ኖርማሊ በራሱ ላይ እንተዋለን ማለት ነው፣ ኖርማል ላይ ማለት ነው። እዚህ ላይ እንተዋለን ማለት ነው። ስለዚህ ከቀየር ነው በዚህ መልኩ ግሪዳችን እንቀይራለን። ግሪዱን ኦን ኦፍ ማድረግ እንችላለን። ስለዚህ ኤኒ ቲንግ ላዩ ላይ ቢሆን እንደምናየው ይህንን ይመስላል። ግሪዱን ካጠፋ ነው። ስለዚህ ከፕሬፈራንስ ውስጥ ግሪድ ይሄን ማለት ነው። ስለዚህ የግሪዱን ሳይዙን ለምሳሌ አንዳንዴ ሳይዙን ማሳነስ ከፈለጋችሁ ለአንዳንድ ፕሮጀክት የግድ ቤቶቹን ስትገነቡ በዛ ስኩዌር ስኩዌሯ ውስጥ ለመገንባት ግሪዱን መጠቀም ከፈለጋችሁ ቢልዲንግ ስትሰሩ ወይ የተለያየ የእርሻ ቦታ ስትሰሩ ወይም ደግሞ ፓርኪንግ ለመስራት ፈልጋችሁ ግሪዱን መጠቀም ከፈለጋችሁ ለዲዛይኒንግ ከላይ ከቶፕ ቪው ሆናችሁ ግሪዱን ለመጠቀም ከፈለጋችሁ የግሪዱን ሳይዝ እንደ ቢልዲንጋችሁ ልትሰሩበት በፈለጋችሁት ሴንቲሜትር ሳይዙን አድርጋችሁ ስፔሲፊክ የሆነ በዛ መሰረት እየሄዳችሁ ወደፊት ወደ ኋላ እየሄዳችሁ ግሪዱን መጠቀም ትችላላችሁ ማለት ነው። የግሪዱን ሳይዝ ማስተካከል ትችላላችሁ ከሞዴላችሁ ጋር። እዚህ ጋ የፈለጋችሁትን ሴንቲሜትር ብሰጡት ግሪዱ በዛ መሰረት ስኩዌሩ ይስተካከላል። ለምሳሌ ይሄኛው 100/100 ነው ያለው፣ 50/50 ማድረግ እንችላለን፣ 10 ማድረግ እንችላለን እንደፈለግ ነው። ለምሳሌ ይህንን 10/10 ብለው እንደምታዩት ግሪዱ አነሰ ማለት ነው። ስለዚህ 100/100 እናደርግና እንጠቀማለን። ይሄ ዲፋልቱ ነው፣ እሱ ላይ እንተዋለን ማለት ነው። ስለዚህ ግሪድ ይህን ይመስላል። የመጨረሻው ኮንትሮል ነው። ኮንትሮል ላይ ስንሄድ የሚያሳያል። አሁን ስናፕ ቱ ደ ሞዴል የሚለውን እንመልከተው። አንደኛ ይሄኛው ፓፔት ላይ ነው። ወደፊት ፌስ ፓፔት ስንሰራ የአክተራችንን ፊት መቀየር ስንፈልግ ማዕዘኑን፣ መቆጣቱን እነሱን ስንል የእሱን ቪው ፖርት ለማየት የእሱን ኦን ያደርግልናል። ምንድን ነው እሱን በምንሰራ ጊዜ ማየት እንድንችል አንዳንድ ሂንቶች ይሰጠናል። በብዛት አሁን እሱን እየሰራን ስላልሆነ እሱን ማየት አንችልም። ስለዚህ ኦን አድርገን እንተዋለን። ወደፊት ስንጠቀም አውቶማቲካሊ ራሱ ኦን ያደርግልናል። መተን እዚህን ኦን ማድረግ አያስፈልገንም። እንደገና ደግሞ እዚህ ጋር ሞሽን ካደረጋችሁ ለምሳሌ አንድ አክተሬ ላይ አኒሜሽን ብከትበት አኒሜሽኑን ልክ እንደ ጫንኩበት አክተሩ ወዲያውኑ አክት እንዳያደርግ እኔ ፕሌይስ አይደለው አክተሩ ወዲያው እንዲጫወትልን ከፈለግን ይህንን አውቶ ፕሌይ ሞሽንን ኦን እናደርገዋለን። እኔ በብዛት አውቶ ፕሌይ ሞሽንን ኦን አደርገዋለሁ። ምክንያቱም አኒሜሽን አምጥቼ አክተሬ ላዩ ላይ ሳስቀምጥበት አኒሜት ማድረግ ሲጀምር መንቀሳቀስ ሲጀምር ማለት ነው ያኔ እኔ ፕሌይ ሳልለው እሱ አውቶማቲካሊ ፕሌይ እንዲያደርግ ከፈለጉ ይችን ክሊክ አረጋታለሁ ማለት ነው። አሁን ስናፕ ቱ ሞዴል የሚለውን ላሳያችሁ። እዚህ ጋር ሄደን ይህን ጫንና ሌላ ሞዴል ክሬት እናርግ። ቦክስ ስበዋለሁ፣ ሁለት ይከፈታል። አሁን ስናፕ ቱ ደ ሞዴል ካልኩት ይህንን አንዱን ሞዴል አንስቼ ወደዚህ ጠጋ ሳረገው እንደምታዩት ሄዶ ጥብቅ ይላል። በራሱ በስኩዌሩ ሄዶ ጥብቅ ይላል። እነዚህ አይነት ቢልዲንግ በምንሰራ ጊዜ፣ ግድግዳ በምንሰራ ጊዜ ይሄ ስናፕ ቱ ደ ሞዴል የሚለው እሱ ላይ ይጠቅመናል ማለት ነው። ቀጥታ ይህን እናደርገን ጠጋ ስንል ጥብቅ ይላል። ጠጋ ስንል እንዲህ ማለት ነው። ይሄኛውም ደግሞ እንደዚህ
ጠጋ ስንል ይሄኛውን ጠጋ ስንል እንደምናየው snap to the model ስለዚህ ይሄን ካደረግን snap to the model በተለያየ ጊዜ ደግሞ በአንግል ከሆነ snap እንዲያረግልን የምንፈልገው አንግሉን አድርገን ለምሳሌ 45 ዲግሪ 45 ዲግሪ ወይ 90 45 ዲግሪ ከሆነ 45 ዲግሪ እንሰጣለን ማለት ነው ስለዚህ በየ 45 ዲግሪው snap ያረጋል ማለት ነው ለምሳሌ ይሄንን ወስደን እንደምናየው snap 45 ዲግሪ እንደገና 45 ዲግሪ 45 ዲግሪ በየ 45 ዲግሪው ይሽከረከራል ማለት ነው ስለዚህ ይሄን ይጠቅማል ማለት ነው ይሄ ታይም ላይን አውዲዮ ስክራፕ ማለት ታይሙን ላይኑን ስናንቀሳቀሰው አንድ ጊዜ አንዳንድ አውዲዮ ፎርዋርድ ስታረጉት ድምጹንም አብራችሁ ተሰሙታላችሁ አይደለ ሲንጫጫ አብሮ ልክ እንደሱ ማለት ነው አውዲዮ እንዳለውና እንደሌለው ትክክል እንደመጣ አውዲዮ እንደገባለት ለማየት ከፈለግን ልክ ይሄንን የአውዲዮን ስናንቀሳቀሰው አውዲዮ ካለበት የአውዲዮን ድምጽ የአኒሜሽኑ እየተናገረ ከሆነ የአኒሜሽኑን ድምጽ እንሰማለን የግድ አኒሜሽን ሳንከፍት ማለት ነው ስለዚህ እሱን ታይም ላይን አውዲዮ ስክራቢንግን እሱን ኦን ማድረግ እንችላለን ማለት ነው ይሄ ትራንስፎርም ጊዝሞ ደግሞ ማለት ይሄ ነው ትራንስፎርም ጊዝሞ እንደምታዩት እዚህ ጋር መጣልኝ አሁን ይሄንን ስለተጫንኩት ይሄኛው መጥቷል ማለት ነው ይሄንን ብቻ ነው ደግሞ ቀስቱ ይመጣል ማለት ነው ይሄ በጣም ወሳኝ ነው ድንገት የናንተ ከሌለው ምንድነው የምታረጉት ይሄንን ትራንስፎርም ጊዝሞ በጣም ያስፈልጋቸዋል ምክንያቱም አሁን ይሄንን ሌላ ዱፕሊኬት ለማድረግ ብፈልግ ወይ ወደ ኋላ ለመውሰድ ብፈልግ ከዚህ በፊት አይተናቸዋል እነዚህ ነገሮች መመልከት ምን ይችላል ላይ ያሉትን ይሄ ኦን ሲሆን ነው ስለዚህ ትራንስፎርም ጊዝሞ ኦን አድርጉት ስለዚህ ትራንስፎርም ጊዝሞ ይሄንን ይመስላል እዚህ ጋር ኦን ታረጉታላችሁ እዚህ ጋር ታጠፉታላችሁ ማለት snap to the grid ደግሞ እሱንም ኦን ታረጉታላችሁ snap to the grid ማለት ግሪዱ ቀድም አይተነዋል እዚህ ጋር የከታች ያለው ነው ግሪዱ ስለዚህ አንድ ነገር ሞዴሎቻችንን አውጥተን ሞዴል ቁጭ ስናረግ ከግሪዱ ጋር snap ያደርጋል ማለት ነው ወደ ታች አይገባም ወይ ወደ ላይ አይወጣም ስለዚህ ይሄንን ይመስላል ማለት ነው እንግዲህ preference ውስጥ summarize ለማድረግ ከመጀመሪያው ጀምሬ ቶሎ ቶሎ ያልኩ አልፌ ይዳሉ እነዚህ የመጀመሪያው ኢንተርፌስ ነው ኢንተርፌስ ላይው ላይ ያሉትን ጽሁፎችና የኢንተርፌሳችንን ከለር የምንቀይርበት ነው ስለዚህ ትልቁ በደንብ ይታየናል አነስተኛው ፎንቶቹን ያሳንሳቸዋል ይሄ ኢንተርፌሱ ነው ሲስተም ደግሞ ቴምፖራሪ ፋይላችን የት ሴቭ እንደሚሆንልና ቴክስቸር ኤዲተራችን ምን አይነት ሶፍትዌር መሆኑን እዚህ ላይ የምናካትትበት ይሆናል የትኛው ላይ ቴክስቸራችንን ኤዲት እንደምናረግ አውቶማቲካሊ ወደ ሶፍትዌር ላክልኝ ስንለው የትኛው ሶፍትዌር ላይ እንዲልክልን እንደምንፈልግ ዳይሬክት የምናረግበት ነው እኔ Photoshop CC 15 ላይ እንዲሁ ሴት አድርጌዋለሁ እንዴት ሴት እንደምናረግ አየን ከዛ እንደገና ደግሞ ሪል ታይም ሬንደር ኦፕሽንን ተመለከትን ሬንደር ኦፕሽናችን እንደምታዩት የኔ በዚህ መልኩ ሬንደር ሆናል ይሄንን በማየት ፖዝ አርጋችሁ ይሄን በማየት የናንተንም እንደዚህ ሴት አድርጉት ከዛ ቀጥሎ ዲስፕሌይ ነው ዲስፕሌዩ ላይ ወርልድ አክሰሱ ወይም የሲናችን ሴንተሩ የቱ እንደሚሆን አየን ዳሚ እዚህ ጋር ኦን አደረግን ማለት ነው ግሪዳችን ምን እንደሚመስል የግሪዱን ካለር እንዴት መቀየር እንደምችል የግሪዱን ሳይዝ እንዴት እንደመቀየር እንደምችል ተመለከትን ኮንትሮል ላይ ደግሞ አየናቸው እንዳየነው ስናፕ እንዴት እንደምታረግ አውቶ ፕሌይ እንዴት እንደሆነ እነዚህ ሁሉ ፕሬፈረንስ ላይ ናቸው እንግዲህ ፕሬፈረንስ ይሄን ሁሉ ያጠቃልላል ከእንግዲህ በፕሬፈረንስ ውስጥ ምንም አይነት ችግር አይገጥማችሁ ማለት ነው የሚያስፈልጋችሁን ስትፈልጉ ግሪዱ ላይ ችግር ከተጠፋ ጊዝሞአችሁ ከጠፋባችሁ እንዴት አርጋችሁ የትሄዳችሁ ኦን እንደምታረጉ ስሎ ከሆነባችሁ ደግሞ እንዴት ሬንደር ታይም ላይ ሄዳችሁ እንዴት ይሄንን ኦፍ አደረ በማድረግ ፍጥነቱን እንዲጨምርላችሁ ይሄኛው ወለታች 512 በማውረድ እንዴት ፍጥነቱን እንደሚጨምርላችሁ በዚህ መሰረት እንግዲህ ፕሬፈረንስን ኮምፕሊትሊ ጨረስን ከእንግዲህ በሚቀጥለው ደግሞ ቪዥዋላይዝ እናያለን ምክንያቱም ሲን ምንም አይነት አክተር ከሌለን እዚህ ጋር ሲን ከኮንቴንት ጋር የተያያዘ ነው ስለዚህ ከኮንቴንት ጋር ሲንን ሁሉ ጊዜ አይተነዋል አሁን ቪዥዋል የሚለውን በሚቀጥለው እናያለን በቪዥዋል ውስጥ የተለያዩ ነገሮች አሉ የሚቀጥለው ትምህርታችን ላይ ቪዥዋልን እንማራለን እንግዲህ በዚህ ብዙ ትምህርት እንደገበኛችሁ እርግጠኛ ነኝ ፕሬፈረንስ ምን እንደሆነ በደንብ እንደተረዳችሁ እርግጠኛ ነኝ እንግዲህ በሚቀጥለው በቪዥዋል ትምህርታችን እስከምንገናኝ
ደህና ቆዩ። ባይ ጋይስ ባይ።